እሺ ዛሬ ደግሞ ፕሮባቢሊቲ ጥያቄዎች እንሰራለን የዲስክሪት ማቴማቲክስ ቻፕተር ቱ ያለ ነው እዚህ ላይ ስለ ፖከር ሃንድ ፕሮባቢሊቲ ስለ ኮይን ስለ ዳይ በደንብ ጥያቄዎች እንሰራለን ማለት ነው አንደኛ ምንድ የሚለው ፍሮም ፋ ፖከር ሃንድ ፋይን ፕሮባቢሊቲ ኦፍ ጌቲንግ ምን ማለት ነው ፋይ ፖከር ማለት አምስት ካርታ ለምሳሌ ካርታ ስንጫወት አምስት ካርታ ቢሰጠን እንደማለት ነው እጃችን ላይ አምስት ካርታ አለ ጀስት የካርታ ሳምፕል ስፔስ እንት ነው ሁሌ ሳምፕል ስፔሱ 52 ካርታዎች አሉ ሁለት ዴክ ኦፍ ካርዶች አሉ ከዛ ውስጥ ጀስት ራንዳብሊ አምስት ካርታ ተሰጠን ሶ ፋይን ፕሮሪቲ ኦፍ ጌቲንግ ፍላሽ ፍላሽ ማለት ዘሴም ስዊት ያላቸው ምንድነው ለምሳሌ ካርታ ላይ ሁለት ነገር ማወቅ ያስፈልጋል መጀመሪያ ስዊት እና ምን የሚባል አለ ስዊትስ ስዊትስ እና ካይንድ የሚባል ነገር አለ ካይንድ ስዊት ስንል አራት ነገር ናቸው እናማን ጦር አለ ዳይመንድ አለ ልብ አለ እና ፍላወር አለ እነዚህ ናቸው ስዊት የምንላቸው አራት ስዊቶች አሉ ማለት ነው ከአንድ ስንል ደግሞ ኤ ሁለት ሶስት አራት አምስት ስድስት ሰባት ስምንት ዘጠኝ አስር ጄ ኪው እና ኬ በአጠቃላይ ከአይነች ስንት ናቸው ቁጥሯቸው አስራ ሶስት ናቸው ስዊቶቹ ደግሞ አራት አራት ጊዜ አስራ ሶስት ሀምሳ ሁለት ካርታ አለ ማለት ነው በአንድ እንትን ውስጥ በአንድ ፓኮስ ማለት ነው እሱ ነው ዴኮፍ ካርድ የምንለው ሶሄ ላትፋው እና ወደ ጠቂ እንመለስ ሶ ፍሮም ፋይ ፖከር ሃንድ አምስት ካርታ ተሰጠን ፋይን ፕሮቲ ፍ ጌቲንግ ፍለሽ ፍለሽ ማለት ዘሴም ስዊት ስዊት ማለት ስዊት ማለት በቃ ጦር ጦር ሁሉም ጦር ወይ ደግሞ ዳይመንድ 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 ልብ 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 እሱ ነው የምንሰራው ሴም ስዊት ማለት ያን ነው ሶ ስዊት ማለት አራት ነው ስለዚህ ምን እንደምናረጋው አራት ኮምቢኔሽን ዋን አረል እንዴ ታይምስ ስንት ካይንድ አለ ለእያንዳንዱ ስዊት ደግሞ ሁሉም 13 ካይንድ አለ ስለዚህ 13 ኮምቢኔሽን ለምን አምስት ካርተናው ነው ቶታል ፕሮባቢሊቲ ሀምሳ 52 ኮምቢኔሽን ፋይፍ መልሳችን የሚሆነው ይሄ ነው ምን መስላችሁ ጌቲንግ ፍላሽ ከተባለ ሴም ስዊት እንደሆነ እቁ ስለዚህ ስዊት ማለት አንድ አይነት ምንድን ነው አንድ አይነት ጦር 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 ልብ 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 ዳይመን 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 ስለዚህ የምንጀምረው አራት ስዊት አለ ስለዚህ ፎር ኮምቢኔሽን ዋን አንድ መረጠን ስዊቱን ለእያንዳንዱ ስዊት ደግሞ 13 ካይንድ አለ ለዛ ነው ሲባዛ 13 ኮምቢኔሽን ፋ ደግሞ አምስት ካርታ ስለሰጠ ነው ኢንቱ ቶታል ፕሮባቢሊቲ 52 ኮምቢኔሽን ለምን ከ52 ዴኮፍ ካርድ ውስጥ ነው አምስት ካርታ የምንመርጠው ወይ ኦርደር ዳዘንት ማተር ስለዚህ መልሳቸው የሚሆነው ይሄ ነው ማለት ነው ይሄ ማቃላል ትችላላችሁ ኦኬ ወደ ሁለተኛ ሊሄድ ፍሮም ፋይ ፖከር ሃንድ ፋይን ፕሮቲቭ ጌቲንግ ፋ ዲፈረንት ካይንድ አሁንም አምስት ካርታ ነው ያለን ከዛ ውስጥ ደግሞ ፕሮቲቭ ጌቲንግ ፋ ዲፈረንት ካይንድ የተለያየ አይነት ለምሳሌ አምስት ካርታዎች ያሉን እዚህ ጋር አንድ ሁለት ሶስት አራት አምስት ዲፍረንት ካይንድ ስንል ካይንድ ማለት ምንድን ነው ለምሳሌ ይሄኛው ኤ ሊሆን ይችላል ይሄኛው ኬ ይሄኛው ጄ ይሄኛው ስምንት ቁጥር ይሄኛው ስድስት ቁጥር እንጂ ልብ ጦር ምናምን እዚህ ጋር ማተር አረቅም በቃ ካይንድ ሲባል እነዚህ ናቸው ከኤ እስከ ኬ ያሉት የተለያየ መሆን አለበት ዲፍረንት ካይንድ ነው የሚለው ስለዚህ እሱን ለማድረግ ዲፍረንት ካይንድ ከተባለ ምን ጀምረው አስራ ሶስት ካይንድ ያለ ኮምቢኔሽን አንድ መንረጥ ነው ለእያንዳንዱ ካይንድ ደግሞ ለእያንዳንዱ ካይንድ አራት ምን አለ ስዊት አለ ለምሳሌ እዚህ ጋር አንድ ላይክ አንድ እንት ስንመርጥ የሆነ ለምሳሌ ኤ መርጥነ እዚች ጋር ኤ ስንመርጥ ለኤ አራት አማራጭ ያለን ኤ ልብ ኤ ዳይመንድ ኤ ጦር ኤ ፍላወር ለዛ 13 ኮምቢኔሽን ዋን ታይምስ ፎር ኮምቢኔሽን ዋን ለዚህኛው ማለት ነው ለኤ መጀመሪያ እንዲህ መስላቸሁ ላስረዳችሁ በደንብ እዚህ ጋር ያለው ላትፋው እንዲ እዚህ ጋር ልጻፈው ጌቲንግ ፋ ዲፈረንት ካይንድ ሚለ ጌንግ ፋ ዲረንት ካይንድ የተለያየ ካይንድ ለምሳሌ እችኛን ለማግኘት ኤን መጀመሪያ ካይንድ ስንል ከንትን ነምንጀመራ 13 ኮምቢኔሽን ዋን ለምን ይንድ ከተባለ የሚያወራው ስለ 13 ነገር ነው ኬ ከኤስከ 13 ናቸው ኮምቢኔሽን መረጥን ለምሳሌ ኤ መረጥን ለኤ ደግሞ አራት ምርጫ አለንር ፍላወር ዳይመንድ ጦር ልብ ለዛ አደርጋለሁ ታይምስ ፎር ኮምቢኔሽን ዋን። ቀጥሮ ለኬም ደግሞ ለምሳሌ አራት ምርጫ አለው ኬ ፍላወር ኬ ልብ ኬ ጦር ኬ ዳይመንድ ለዛ አራት ኮምቢኔሽን ዋን ለጄም እንደዛው አራት ምርጫ አለው አራት ኮምቢኔሽን ዋን ለስምንትም እንደዛ ዊ ስምንት ኮምቢኔሽን ዋን ለስድስትም እንደዛው ዊስ ሶሪ እዚ ጋ ስምንት ያልኩት ለስምንት ካርታም አራት ኮምቢኔሽን ዋን ለስድስት ቁጥርም አራት ኮምቢኔሽን ዋን አፖን ሁለት ኮምቢኔሽን ፋይፍ ማለት እኮ ነው በቃ ከታች ሁሌ አይቀርም ይሄ 52 ኮምቢኔሽን 5 ነው ከ እንትን ውስጥ ከ ካርታ ውስጥ ስ ኮፍ ካርድ ውስጥ አምስት እንወስዳለን ወር ኦርደር ዳዝን ማተር ስለዚህ መጀመሪያ ምን ያደረገ ኮምቢኔሽን ዋን አለን ለምንድን ነው ጌቲንግ ካይንድ ነው ካይንድ ከተባለ ምንጀምረው ከዚ ነው ኮምቢኔሽን ዋን ለእያንዳንዱ አምስቱ ካርታዎች አራት አማራጭ አለን ለብጦር ዳይመንድ ለዛ ነው እንደተያደርኩት ይህንም ማቀላል ትችላላችሁ መልስም ይሄ ነው ማለት ነው ሶስተኛ ጥያቄ ነው የሚለው ፍሮም ፋይ ፖከር ሃንድ ፋይን ደ ፕሮቢሊቲ ኦፍ ኪዊን ርት ኪዊን ወይም ኪዊን ልብን ያለማግኘት ቻንሳችን ምን ያክል ከአምስት ፖከር ኦፍ ለምሳሌ አምስት ካርታ ሰጥትሆናል ጋ አንድ ከነዚህ ላይ ኪን ኦፍ ርት ርት ልብ የምትባለው ይሄን ቻንሳችን ስንት ነው ነው ስለዚህ ምንድን ቤዚካሊ ኦፍ ውጭ ያለ ኮምቢኔሽን ማለት ነው ኦፍ ኤክስክሉድ አድርገን ምን ያክል ወ ያለ ኮምቢኔሽን አለ ነው ስለዚህ ምን እናደርጋለን አንድ ኪኖፈርትን ያለና ከ52 ውስጥ ስለዚህ ምን እናደርጋለን አንድ አንድ ኮምቢኔሽን ስንት ካርታ ነው ነው አምስት ኢንቱ ሁለት ኮምቢኔሽን በቃ መልሳችን ነው ኖት ጌቲንግ ኪን ኦፍ ርት አንድ ያለው አንድ ኦፍ ያለው ስለዚህ 52 ሲቀንስ አንድ ኮምቢኔሽን ኢንቱ ቶታል ኮምቢኔሽን አንድ ኮምቢኔሽን 5 ኢንቱ 52 ኮምቢኔሽን እናደርጋለን እናደጋለን ባይዶይ እዚህ ጋር ፍሮም ፋይፍ ፖከር ሃንድ ፋይን ጌቲንግ ኖት ጌቲንግ ብቻ ከተባላችሁ ፕሮባብሊቲ ጌቲንግ ኪን ብቻ ጌቲንግ ብቻ ከተባላችሁ ስንት ኩዊን አለ አራት ኪዊኖች አሉ ስለዚህ እናደጋለን 52 ሲቀነሳል ሲቀነስ አራት ኮምቢኔሽን 52 ኮምቢኔሽን ግን እኛ ለምንድ ነው አንድ ይቀነስ ነው ኪኖፋርት ነው የተባለው አንድ ኪኖፋርት ነው ለዛ ሀምሳ ሁለት ሲቀነስ አንድ ሀምሳ አንድ ኮምቢኔሽን ፋ ይሆናል ግን ኖት ጌቲንግ ኪዩን ብቻ ከተባላችሁ አራት ኪዩን ያለው ስለዚህ ሀምሳ ሁለት ሲቀነስ አራት አርባ ስምንት ኮምቢኔሽን ፋ ኢንቱ ሀምሳ ሁለት ኮምቢኔሽን ፋ ይሆናል ስለዚህ መልሳችን የሚሆነው ግን ይሄ ነው ለጥያቄው ማለት ነው እሺ አራተኛ ፍሮም ፋ ፖከር ንድ ፋን ፐብሊ ፍ ጌቲንግ አትሊስት ዋን ኤስ አምስት ካርታ ተሰጥቶናል አሁንም ማይንድ ዩ በጣም ወሳኝ ጥያቄ ነው ይሄ አምስት ካርታ ተሰጥቶናል አንድ ሁለት ሶስት አራት አምስት ን ፕቲኦፍ ጌቲንግ አት ሊስት ኤ ቢያንስ ቢያንስ አንድ ኤ ማግኘት አለብን አንድ ኤ በአጠቃላይ ስንታዎች አሉ አራት ኤዎች አለ ኤ ጦር አለ ኤ ልብ አለ ሌላምን አለ ኤ ዳይመንድ አለ እና ኤ ፍላወር አለ አራት ኤዎች አሉ እኛ ግን ም የተባለው እዚጋር ጌቲንግ አትሊስት ዋን ኤስ ቢያንስ አንድ ኤስ ማለት እኮ ከዛ በላይ ይቻላል ማለት እኮ ነው ቢያንስ ከተባለን ሁሌ ከዛ በላይ ማድረግ ይቻላል ጌቲንግ አትሊስት ዋን ኤስ ማለት አንድና ከዛ በላይ ይቻላል ማክሲም አራት ኤ እንዲኖር ይፈልጋል ማለት ነው ጥያቄ በላይ ስለዚህ ምንድን የምናደረገው ቤዚካሊ መጀመሪያ አሱም እናደረጋለን ምንም አይነት ኤ እንደሌለ ስለዚህ ስንት ያለ አራት ያለ ቀንሱ ሀምሳ ሁለት ሲቀንስ አራት 48 አይሆንም 48 ኮምቢኔሽን 5 ኢንቱ ሁለት ኮምቢኔሽን ፋይፍ ቅድም እዚጋ እንደሰራ ለምሳሌ ለምሳሌ እዚጋ ቅድም ብያለው ኖት ጌቲንግ ኪዊን ብቻ ከተባላችሁ አራት ኪዊን አለ 48 ኮምቢኔሽን 5 ኢንቱ 52 ኮምቢኔሽን እዚጋ ልክ እንደዛ አስዩ መጀመሪያ ኤዎቹ የሉም ብላችሁ እዚ ኮምቢኔሽን ፋ ኢንቱ ኮምቢኔሽን ምንድነው ምንም ኤ የለም ኖ ኤ ይሄ ምንድነው ነው ኖ ኤ ምንም አይነት ኤ የሌለበት ኮምቢኔሽን ነው ግን ዋን ማይነስ ብናደረገ ውስጥ ማይን ዩ ዋን ማይነስ አርባ ስምንት ኮምቢኔሽን ፋይ ኢንቱ ሀምሳ ሁለት ኮምቢኔሽን ፋይ ሀምሳ ሁለት ኮምቢኔሽን ምን ይፈጠራል ይሄ ማለት ምንድነው? ነው ፕሮባቢሊቲ ኦፍ ጌቲንግ ማክሲማ ኤ ማለት እኮ ነው ለመሰላችሁ መጀመሪያ ምንም አይነት ኤ የለም አስኪ ማድረገና ሰራ ነው ይህን ሰራ ነው 48 ኮምቢኔሽን ኢንቱ ሁለት ኮምቢኔሽን ቀጥሎ ግን ማይነስ 48 ኮምቢኔሽን ኢንቱ ኮምቢኔሽን ማይነስ ማለት ኮምፕሊመንት ነው ተቃራኒ ነው ለዛ ምንም አይነት ኤ የለም ነበር ያለው መጀመሪያ ማይነስ ምንም አይነት ኤ የለም ማለት እኮ ኤ ነው ለዛ ነው መልሱም የሆነው ማይነስ 48 ኮምቢኔሽን ኢንቱ 52 ኮምቢኔሽን 5 ይሄ መጀመሪያ ይህን ነው ችስ ኖት ኤ ምንም አይነት ኤ የለም ግን 1 ማይነስ 48 ኮምቢኔሽን 5 2 52 ኮምቢኔሽን ይሄ ነገር ምንም አይነት ኤ የለም ነበር ግን 1 ማይነስ ኤ ስናደርግ ማክሲመም ኤ እናገኛለን ማለት ነው ለምን ተቃራኒ ነው እየሰራ ያለ ነው ይሄ ነው ኢንቱ ኮምቢኔሽን እሺ ፍሮም ፋ ፖከርሃንድ ፋን ፕሮቲቭ ጌቲንግ ቱ ዳይመንድ ኬ ፍላወር ጄ ሄርት ኪቡስፔድ ኤሄርት ምንድን ነው ጠያቅው የሚለን ከአምስት ፖከርሀንድ አሁንም አምስት ካርታ አለን አንድ ሁለት አራት አምስት ካርታ ሰትሆናል ማለት ከ ውስጥ ከዛ ውስጥ ነው ኬ ፍላወር ካርታ ሶስተኛው ጄ ኸርት ጄ ሀርት አራተኛው ካርታስ ኪው ስፔድ ስፔድ ማለት ጦር ነው አምስተኛውስ ኤ ሀርት ኤ ነው ቻንሳችን ስንት ነው በጣም ሲምፕል ይሄ ች is one ኮምቢኔሽን ኦፍ ሶሪ of sorry ስንት አምስት ማለት እኮ ነው በጣም ሲምፕል ነው እንዴ መሰላችሁ ላይክ መጀመሪያ 52 ኢንቱ ኮምቢኔሽን ኦፍ ቻንስ አለና በጣም ብዙ ላይክ በጣም ብዙ ሚሊየንስ ኦፍ ዋይ አለ አምስት ካርታ ለመስጠት ከሳ ሁለት ዴክ ኦፍ ካርድ ውስጥ አምስት ካርታ ብቻ ለመስጠት ብታሆኑ ባተሆኑ ሁለት ሚሊየን ምናም ቻንስ አለ እና ከዛ ውስጥ የምናገኘው እነዚህን ወር ኦርደር ዳዝን ማተር አንድ ወይ ብቻ ነው አንድ አማራጭ ብቻ ነው ያለው ከአምስቱ እንትን ውስጥ አምስቱ ነው በዚ የምናገኘው ች ሁለት ዳይመንድ ኬ ፍላወር ጄ ሀርት ኪጉስፔድ ኤ ሀርት የምናገኘው ከዛ ሁሉ ሚሊየን ቻንስ ውስጥ አንድ ወይ ነው ያለው ስለዚህ ዋን ኦቨር ሀምሳ ሁለት ኮምቢኔሽን ፋይፍ እንላለን ማለት ነው አንድ አማራጭ ነው ያለው በቃ እንዴ መሰላችሁ ወይ በሌላ ኤግዛምፕል ላታያችሁ ግልጽ እንደሆንላችሁ ለምሳሌ እንደዚህ ብትባሉ እዚህ ጋር አትፋውና ለምሳሌ ላይክ ሳንቲሞች ሲወረወር ማለት ነው ሳንቲም ስንወረወር ለምሳሌ አንድ ሳንቲም ሶስት ጊዜ ወረወረን ስለዚህ ስምንት ሳምፕር ስፔስ አለው ለምሳሌ ሄድ ሄድ ሊሆን ይችላል ሄድ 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 ስምንት አማራጭ አለው አንድ ሳንቲም ሶስት ጊዜ ሲወረወር ሌላውስ ሄድ ቴል ሄድ ቴል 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 ምናም ብቻ ስምንት አማራጭ አለ ግን ፋይንድ ፓሪቲ ኦፍ ጌቲንግ ኦል ሄድ ከተባላችስ ከስምንት ውስጥ ኦል ሄድ የሚሆነው አንዴ ብቻ ነው ለዛ ከሆነ ዋን ኦቨር ስንት ስምንት እንላለና ልክ እንደዛ ነው ከነዚህ ከሁለት ሚሊየን ምናምን ቻንስ ውስጥ ማለትም ሁለት ሚሊየን ማለት ሲቀይሩ ይሄ ነው ሲቀይሩት ይሄ ሁለት ሚሊየን ምናምን ነው የሚሆነው ስለዚህ ከሀምሳ ሁለት ኮምቢኔሽን ፋይፍ ውስጥ አንድ ወይ ብቻ ነው ያለው ሁለት ዳይመንድ ኬፍላወር ልብ ኪው ጦርና ኤ ልብ የምናገኘበት ቻንስ አንድ ወይ ነው ያለው ለዛ ነው ዋን ኦቨር ሁለት ኮምቢኔሽን ፋ ያልኩት እሺ ኮሽን ሲክስ ፍሮም ፋ ፖከር ንድ ፋይን ፕሮቢቲ ኦፍ ጌቲንግ ፎ ካንድ ኦፍ ን ካንድ ፎ ካንድ ኦፍ ን ካንድ ይሄ በጣም ወሳኝ ጠቄ ነው አሁንም እንደሚል አምስት ካርታዎች አሉን አንድ ሁለት ሶስት አራት አምስት ፕሮቢቲ ኦፍ ጌቲንግ ፎ ካንድ ኦፍ ን ካንድ ካንድ ከተባለ ሁሌ የምናወረው ስለምንድን ነው ዘ ሴም ማለትም ኤኤኤ ቢ ማለት ቢ የለም ኤኤ እንደገና ምንድን ነው ሌላ ሁለት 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 ሶስት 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 አራት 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 ካይንድ ያ ነው የሚነገረ ነው ስዊት ከሆነ ጦር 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 ምናምን ነው ልብ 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 ነው ካይንድ ከሆነ ግን አስራ ሶስት ካይንድ አለ ብያለሁ ከ እስከ ኬ ማለት ነው ስለዚህ ምንድ ናደርገው ጌቲንግ ፎር ካይንድ ሶፍ ዋን ካይንድ አራቱ አንድ አይነት ናቸው እነዚህ ማለትም ይሄኛው ኤ ይሄ ደግሞ ይሄኛው ጄ ሲም ሲማልቁ አራቱ ብቻ እንደ አይነት ናቸው ይሄ የተለየ ካርታ ነው ስለዚህ ምንድን ነው ፈልጉ ነው የተባለ ያለ ነው ስለዚህ ምንድን የምናደርገው ለመፈለግ ምን አደርጋለሁ እነዚህ ሲም ካይ እንዳደረሉ አራቱ አስራ ሶስት ኮምቢኔሽን ዋን ለምን ካይንድ ከተባለ ሁሌ ከዚህ ነው ንጀምረው አስራ ሶስት ኮምቢኔሽን ዋን ታይምስ አራት ኮምቢኔሽን አራት መጀመሪያ ካይንድ መረጥን ለምሳሌ ለመጀመሪያ ካርታ ኦኬ አንድ ከአይን ደመረትኩኝ ለምሳሌ እሺ ኤ መረትኩኝ ጄ መረትኩኝ ለዛ አስራ ሶስት ያርኩት ብዙ አስራ ሶስት መርጫዎች አሉኝ ኤ ሁለት ሶስት አራት አምስት ስድስት ሰባ ስምንት ዘጠኝ አስር ጄ ኪ ውኪ ከነዛ ውስጥ አንድ መረትኩኝ ማለት ለዛ አስራ ሶስት ኮምቢኔሽን ሆን ታይምስ ደግሞ አራት ስዊት አለ ለእያንዳንዱ አራት ኮምቢኔሽን አራት ትላሉ ለምን አራቱ አራት ስዊት አለ ከእንደገና ደግሞ ፎር ካይንድ ኦፍ ዋን ካይንድ አራቱ ደግሞ እነዚህ አራቱ ካርቶች ሴም ካይንድ እንዲኖራቸው ፈልጋለሁ ለዛ ፎር ኮምቢኔሽን ፎር ለዚኛው ደግሞ ይለያላል ለብቻው ነው ይ ስለዚህ ምናደርጋለው ሀምሳ ሁለት ሲቀነስ አራት ኮምቢኔሽን አርባ ኮምቢኔሽን ስንት አንድ ማለት ነው አንድ ካርታ አለች እዚ አራቱን ከማረትኩኝ ሀምሳ ሁለት ሲቀነስ አራት አርባ ስምንት ይሄ ደግሞ አንድ ካርታ ነው አርባ ኮምቢኔሽን ኦቨር ሀምሳ ሁለት ኮምቢኔሽን ፋይ ማለት ነው ስለዚህ የሚሆነው ይሄ ነው ማለት ነው 52 ኮምቢኔሽን 13 ኮምቢኔሽን 1 ታይምስ ፎር ኮምቢኔሽን ፎር ታይምስ 48 ኮምቢኔሽን 1 ኦቨር 52 ኮምቢኔሽን 5 ቤዚካሊ እነዚህ አራቱ ካርታዎች አራቱ ለሴም ካይንድ ናቸው ለዛ ነው ፎር ኮምቢኔሽን ፎር ያረኩት ታይምስ ይሄ ደግሞ ለብቻው ነው ለዛ አራቱን 52 ሲቀነስ አራት 48 ይቀራል ለዛ 48 ኮምቢኔሽን ዋን ኦቨር 52 ኮምቢኔሽን 5 ስለዚህ መልሳችን ይሄ ነው ማለት ነው እሺ ኩዌሽን ነምበር ኮይን six the ሄድ ማለትም አንድ ኮይን ፍሊፕ አድርገው ስድስት ጊዜ ማለት ነው ስለዚህ ፕቲ the probability of ስድስቱንም ቻንስ ማለት ኮይን ፍሊፕ ስናደርግ ሄድ ወይም ቴል ምን በአማርኛ ሚዛን ወይም አንበሳ ምናምን ሰው ይባላል እንደዛ ነው በእንግሊዘኛ ሄድ እና ሁለት አማራጭ ሄድ እና ምን አንድ ኮይን ፍሊፕ ስናደርግ ሄድ ይሆናል ወይም ቴል ይሆናል በአማርኛ ወይም ሚዛን ሰው ስሆነ ይባለ ብቻ እንደዛ ነገር ነው ብቻ ኮይን ፍሊፕ ስናደርግ ሄድ ወይም ቴል ይሆናል ሁለት አማራጭ አለ እኛ ግን እንደሚለው እዚ ጋር ኮይን ፍሊፕድ ሲክስ ታይምስ ለምሳሌ አንድ ሳንቲ ሶስት የኮረወር ነው ቀድም ተናገር ያለው ስምንት ሳምር ስፔስ አለ እንዴት ምሰራ ዊችስ ቱ ዘ ፓወር ኦፍ ኤን ነው ፎርሙላችን ዊችስ ቱ ዘ ፓወር ኦፍ ስንቴ የወረወር ነው ሶስት እዛ ስምንት ሳምፕል ስፔስ አለ ሁለቴ ብንወረውረው ቱ ዘ ፓወር ኦፍ ኤን ኤን ስንት ነው ኤን ማለት የወረወር ነው መጠን ነው ስለዚህ ሁለት ጊዜ ሁለት ጊዜ ኮራወረን ቱ ዘ ፓወር ኦፍ ቱ ካረግን አራት አማራጭ አለ ለምን ሄድ ሄድ ሊሆን ይችላል ሄድ ቴል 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 እና ቴል ሄድ ከዚህ ውጭ አይሆንም አንድ ሳንቲም ሁለት ጊዜ ስቶራውሩት ሄድ ሄድ ይሆናል ሄድ ቴል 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 ሄድ ጥያቄ ግን ምንድን ነው ኮይን ፍሊፕድ ሲክስ ታይም ስለዚህ ፎርሙላ ምንድን ይላል ቱ ዘ ፓወር ኦፍ ኤን ቱ ዘ ፓወር ኦፍ ሲክስ ማለት እኮ ነው ስንት ሲክስቲ ፎር ፕሪቲ ጌቲንግ ሲክስ ሄድ ስድስት ሄድ የማኘ ቻንሳችን ስንት ነው ዋን ኦር ስክፎ ቅድም ስንሰራ ካስታወሳችሁ ነው ጋ ለትነውላሳያችሁ ስንሰራ ሄድ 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 የማት ቻንሳችን ስንት ነው ኦ ኤአንዴ ብቻ ነው የሚሆነው ልክ እንደዛ ከ ነው ስድስት ጊዜ ሄድ የሚሆነው ማለትም ሄድ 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 ስድስት ጊዜ ሄድ የሚሆነው ከ6 አራቱ አማራጭ ውስጥ አንዴ ብቻ ነው ለዛ ኦር 6ፎ እንላለን ማለት ነው እሽን

ሴቶቹ ጎን ለጎን መቀመጥ አለባቸው ለምሳሌ ጋሮቹ ዚጋ ሊገቡ ይችላሉ ለምሳሌ እንደዚህ ሊሆን ይችላል ቢ ጂ ጂ ጂ ቢ ቀጥሎ ዚጋ ቢ ቢ ቢ ቢ ብቻ ጋሮቹ አብረ መቀመጥ አለባቸው ነው ሴቲንግ ቱጌዘር ምን ያክል ወይ አለ ነው ሶ ይሄ ለመስራት ምንድ ነው የምናደርገው ምንድነው አምስት ወንድ አለን ስንት ጋር ላለን ሶስት ጋር ላለን እንደዚ ጠቂ ለመስራት ሴቲንግ ቱጌዘር ሆናን ከተባላችሁ ወይም ካሚንግ ቱጌዘር ምንደምናደረገው ገሮቹን እንደ አንድ ነው ትሪት ምናረጋቸው ስለዚህ ቦይ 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 አምስት ቦይ አለ ስለዚህ አንድ ገር ሶስቱ እንደ አንድ በአጠቃላይ ስድስት ሆኖ ማለት ነው ስለዚህ ይህን ስንሰራ በአጠቃላይ ስንት አሬንጅመንት አለ ስድስት ናቸው ስለዚህ ስድስት ፋክቶሪያል ገሮቹን እንደ አንድ ቆጠሬ ነው ስድስት ፋክቶሪያል ታይምስ አሬንጅመንት ኦፍ ዘ ገርልስ ሶስቱም ማለት ነው ሶስት ፋክቶሪያል ኦቨር በአጠቃላይ ስንተ ናቸው መጀመሪያ የነበሩት ስምንት ተማሪ ስምንት ፋክቶሪያል ማለት ነው ስለዚህ ይህን ማቃላል ስላላቸው ላካለው እንደ ስቲ ሞክረው ቀላል ከሆነ እዚህ ስምንት ፋክቶሪያል ማለት ስምንት ታይምስ ሰባት ታይምስ ሲክስ ፋክቶሪያሉ ሲክስ ፋክቶሪያሉ ከላይ ሆን አለ ሲክስ ፋክቶሪያል ታይምስ ስሪ ፋክቶሪያል ይህንን በዚህ ላትፋ ሶስት ፋክቶሪያል ማለት ምን ማለት ነው ሶስት ፋክቶሪያል ማለት እኮ ሶስት ሲባዛ ሁለት ሲባዛ አንድ ነው ስለዚህ ሶስት ፋክቶሪያ ማለት ሶስት ሲባዛ ሁለት ሲባዛ አንድ ከታች ደግሞ ስምንት ሲባዛ ሰባት አለኝ ስለዚህ የምንላርግ በሁለት አንድ በሁለት አራት ከዚህ ሶስት ኦቨር አራት ጊዜ ሰባት ሀያ ስምንት ስለዚህ ያለኝ ቻንስ ይሄ ነው ስሪ ኦቨር ሀያ ስምንት ቻንስ አለኝ ገርሎቹ አብረው እንዲቀመጡ ማለት ነው እሺ ኩሽን ነበር ኩሽን ነበር ናይ ዘጠኛ ጠቄ ምን የሚለው ሀው ማኒ ወይስ ኒሜራል ፋ ት ፎ ፎ ቢ አሬንጅድ እንዴት አሬንጅ ይደረጋሉሁ ይህ ቁጥር ለምሳሌ አንድ ኤግዛምፕል ልስታቸው ለምሳሌ ፉድ የሚልቃላለ ፉድ እንደምናደርገው ፎር ፋክቶሪል በአጠቃላይ ስንት ነው አራት ሌተር ያለው ፎር ፋክቶሪል አፖን ሪፕቲሽን ፋክቶሪ የተደጋገመው ማንም ሁለት ጊዜ ዛ ቱ ፋክቶሪያል እናደርጋለን ስንሰራ እንደዛ ነው ስንት ቁጠራ ለመጀመሪያ ዜ እንደምታዩት እንደምታዩት አንድ ሁለት ሶስት አራት አምስት ስድስት ስድስት ቁጥሮች አሉ ስለዚ ስድስት ፋክቶሪያል አፕን ማን ነው እየተደጋገመ ያስፈልጋል ያስፈልጋለ ለምሳሌ ሪፕሽኑ ስናይ ቅድም እንሰራ ለምሳሌ ፉድ ስንል ኦ ሁለት ጊዜ ሪፒት አልቋል ለዛ ኦቨር ቱ ፋክቶሪ ያደረገናል እዚህ ጋር አምስት ለምሳሌ ምንም ሪፕቲሽን የለውም ሶስት ሶስት እንደምታዩት ሶስት እንደምታዩት እዚህ ጋር ማለት ነው አንድ ሁለት ሶስት ሶስቶች አሉ ለዛ ሶስት ፋክቶሪያል ሶስት ጊዜ ሪፒት አድርጓል ሶስት ቁጥር ማለት ነው አራት አራት እንደመጨት ሁለት ጊዜ ሪፒት አድርጓል ለዛ አራት ቁጥር ደግሞ ሁለት ጊዜ ነው ሪፒት አርጓል ለዛ ታይምስ ፎር ፋክቶሪያል እንላለን ነው ስድስት ማለት በአጠቃላይ ስንት ነንበር አለ ነው አፖን ስሪ ፋክቶሪያል ሶስት ፋክቶሪያል ማለት በነንበር ስሪ ሶስት ጊዜ ሪፒት አርጓል ታይምስ እዚጋ ሶሪ ፎር ሰው ማለት ያለብኝ ፎር ሳይሆን ስጂ ችል አስተካከላት ፎር ሳይሆን ቱ ፋክቶሪያል ያለ ለው ለምን አራት ነው አራት ቁጥር ሁለት ጊዜ ነው ሪፒት ያደርገው ሶስት ቁጥር እንደምታዩት ሶስት ሪፒት አድርጓል ለዛ ስሪ ፋክቶሪያል አራት ቁጥር ግን ሁለቴ ነው ሪፒት አድርገው ለዛ ቱ ፋክቶሪያል ስለዚህ ይሄ ማቃለል ትችላላችሁ ማለት ነው ቅድም እንዳልኳቸው ነው ቤዚካሊ በቃ ፉድ ከተባለ ለምሳሌ ትቆጥራላችሁ ይሄን አረኝ አድርጉ ከተባላችሁ አራት ካራክተር አለ አራት ፋክቶሪያል አራት ፋክቶሪያል ዲይድ ባይ ስንት ሪፒቴሽን ፋክቶሪያሎች ቱ ፋክቶሪል ባይ ኤፍእና አንድም ሪፒቴሽን አላቸ ሽቸው አንድ ነው ለምሳሌ ኤፍ ስንት ነው ሪፒት ያደረገው አንዴ ነው ታይምስ ዋን ፋክቶሪያል ማለት ይችላለሁ ዲስ አንዴ ነውሪፒት ያደገው ታይምስ አሁንም ዋን ፋክቶሪል ለምን ን ፋክቶሪያል ለጣ ያመጣም ለዛው ስለዚህ እንደዚህ አደረጋች መስራት ትችላለችሁ ማለት ነው ስለዚ ይህን እናቃለ ስቲ ዚአንዴ ለድገመ ምንድን ያደረኩት አምስት ሶስት አራት ሶስት አራት ሶስት አለ አምስት ሶስት አራት ሶስት አራት ሶስት ስንቆጥረው አጠቃላይ ስድስት ካራክተር ናቸው አንድ ሁለት ሶስት አራት አምስት ስድስት ለዛ ስድስት ፋክቶሪያል አፖን አምስት ሪፒት አልጓል ስንት ጊዜ ነው አንድ ጊዜ እሺ ልጻፈ ግልጽ እንዲሆን አንድ ጊዜ ሪፒት አልጓል አንድ ፋክቶሪያል ጊዜ ታይምስ ሶስት ቁጥር ስንት ሪፒት ያደርገው አንድ ሁለት ሶስት ሶስት ጊዜ ሪፒት አድርጓል ሶስት ቁጥር ሶስት ፋክቶሪያል ታይምስ አራት ቁጥር ስንት ሪፒት ያደርገው ሁለት ጊዜ እዛ ቱ ፋክቶሪያል አንድ ፋክቶሪያል ለውጥ አመጣም ይጠፋል ችግር የለም ስለዚህ ይህን ስናቃለው እሺ ሶስት ፋክቶሪያል ማለት እኮ ስድስት ፋክቶሪያል ማለት መጀመሪያ ማለት ምን ማለት ነው ስድስት ፋክቶሪያል ማለት ስድስት ፋክቶሪያል ማለት እኮ ስድስት ታይምስ አምስት ታይምስ አራት ታይምስ ሶስት ፋክቶሪያል አፖን ሶስት ፋክቶሪያል ታይምስ ቱ ፋክቶሪያል ስለዚህ ሶስት ፋክቶሪያል በዚህ ባጠፋ ሁለት ፋክቶሪያል በሁለት አንድ በሁለት ሁለት ከዚህ ስድስት ጊዜ ምስ ሰላሳ ጊዜ ሁለት ስልሳ ማለት ነው ከዚህ ስልሳ ዌይ አለ ማለት ነው ይሄንን ቁጥር አሬንጅ ለማድረግ የተለያየ ዌይ አለ እሺ ለመጨረሻ ጠቄ ላስት ኩሽን ስሪ ዲጂት ኒሜሪክ ኤቲኤም ኮድስ አር ሜድ ፋይን ደ ስታርት ማለትም ሶስት ባለሶስት ዲጂት ኤቲኤም ካርድ እያዘጋጀን ነው

ወይም ደግሞ ዜሮ ዋን ዜሮ በጣም ብዙ ነው ዘጠኝ ስምንት አንድ እንቻ አንድ ሺህ ወዎች አሉ ነው ስንት ወ ያለ አንድ ሺህ ወዎች አሉ ማለት ነው ከዛ ውስጥ ግን ጠቃቸው ምንድ የሚለው ፋይን ስታርት ዊዝ በዘጠኝ የመጀመር ቻንስ ስንት ናቸው በዘጠኝ የሚጀምሩት መቶ ናቸው ለምን ካላችሁ ዘጠኝ መቶ አለ ቁጠሩ ከዛ በኋላ ትዳለ ዘጠኝ ሁለት ባለ ሶስት ናቸው የሚጀምሩት ምንድ ነው ስታርት ስ ቢዝ ናይን ዘጠኝ መቶ ሁለት ዘጠኝ መቶ ሶስት እያለ እስከምን ድረስ እስከ ዘጠኝ መቶ ዘጠኝ ድረስ ስቆጥሩ ስንት ናቸው እነዚህ በአጠቃላይ መቶ ናቸው ለዛ ምንድን ነው የምናደርገው ፕሮባብሊቲ ማለት ምንድን ነው ስ ኢቨንት ወር ሳምፕል ስፔሳ ስለዚህ ስንት ነው ኢቨንታችን መቶ እንትኖች አሉ ባለ ሶስት ድጅት ቁጥሮች በዘጠኝ የሚጀምሩ ኦቨር ሳምፕል ስፔስ ስንት ነው አንድ ሺ 0 ሁለት ዜሮ በሁለት ዜሮ ቴን ቤዚካሊ 0ሮ ፖንት 1 0ሮ ንት ይህ ሲቃልል 0ሮንት 1 ፐርንት 0 ፖንት ማለት ነው ፐርሰንት ሲቀየር ሮ ፖንት ማለት ስንት ነው እዚ በመቶ ስናባዛው ቤዚካሊ ማለት ነው 10 ፐርሰንት ወይም 0ሮፖንት ዋን ቻንስ አለ ማለት ነው ለሶስት ድጅት ኤቲኤም ቁጥር ስታርትስ ዊዝና በ የሚጀምር ባለ ሶስት ድጅት ኤቲኤም ቁጥር ፓስወርድ በዘጠኝ የሚጀምር እና ባለ ሶስት ድጅት የሆነ ስንት አሉ ብለናል አስር ፐርሰንት ወይም ዜሮ ፖንት ዋን ማለት ነው ፕሮሊቲ ሲሰራ ኦኬ ለዛሬ ያለኝ ይህን ይመስላል ቀጣይ በቻፕተር ስሪ እንገናኛለን ቻው ቻው